ሰላም ሰላም፣ እንዴት ናችሁ? ውድ የአማኑ ቴክ ቲፕስ የዩቲዩብ ቻናል ተከታታዮች፣ ዛሬም እንግዲህ እጅግ በጣም አስፈላጊ መረጃ ለስልክ ተጠቃሚዎች ይዤላችሁ መጥቻለሁ። ብዙዎቻችሁ ይህን ሳታውቁ እየተቸገራችሁ እንደሆነ ከዚህ ቀደም በምሰራቸው ፕሮግራሞች የኮሜንት ቦታ ላይ ጠይቃችሁኛልና ለእናንተ መልስ ሊሆን የሚችል መረጃ ዛሬ ይዤላችሁ መጥቻለሁ። ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም። ስለዚህ ዛሬውን ፕሮግራም እስከ መጨረሻው ድረስ ተከታተሉ። ዛሬ ይዤላችሁ መጣሁት ምንድን ነው? ስልካችን ላይ የምንጠቀማቸው የተለያዩ ሶሻል ሚዲያዎች አሉ፣ እንደነ ፌስቡክ፣ ቴሌግራም፣ ቲክቶክ፣ ኢንስታግራም እና ሌሎችም። እነሱን አካውንታችንን እንዴት በቀላሉ እንዳይጠለፍብን መቆጣጠር ወይም እንዴት በቀላሉ ሴኪር ማድረግ እንደምንችል አሳያችኋለሁ። ብዙዎች ይህንን ባለማወቅ ብዙ አካውንታቸው እየተወሰደ እየተሰረቀ ይገኛልና እናንተም ይህንን ቪዲዮ ካያችሁ በኋላ የራሳችሁን ማስተካከል አለባችሁ። ሲቀጥል ደግሞ ለምታውቋቸው ጓደኛ ዘመድ ሼር በማድረግ እነሱም እንዲያስተካክሉ ማድረግ አትርሱ። በቀጥታ ወደ መረጃው እናልፋለን። ሁላችሁም እስከ መጨረሻው ተከታተሉ። ለቻናላችንም አዳዲስ ሰዎች ካላችሁ ዛሬ ገና ከመጣችሁ ቻናሉን ሰብስክራይብ ማድረጋችሁን አትርሱ። ሲቀጥል ደግሞ በየጊዜው የሚለቀቁ ቪዲዮዎችም አስቀድሞ እንዲደርሳችሁ የደወል ምልክቷን ነክታችሁ ኦል ማድረግ እንዳይረሳ። ያልገባችሁ ነገር ካለ ማንኛውንም ጥያቄ ኮሜንት ላይ አስቀምጦ ላይ ለጥያቄያችሁ መልስ የምሰጥ ይሆናል። ሁላችሁም እስከ መጨረሻው ድረስ ተከታተሉ። እሺ እንግዲህ ተመልካዮቼ መግቢያ ላይ እንደጠቀስኩላችሁ ስልካችን ላይ የምንጠቀማቸውን ሶሻል ሚዲያዎች እንደነ ፌስቡክ፣ ቴሌግራም፣ ኢንስታግራም እና ቲክቶክ እና ሌሎችንም እንዳይጠለፈብን ምን ማድረግ አለብን፣ ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም። ቪዲዮንም ላይክ አድርጋችሁ መጀመራችሁን አትርሱ። እዚህ ጋር መጀመሪያ ከኢንስታግራም አሳያችኋለሁ፣ ሲቀጥል ፌስቡክ፣ ቴሌግራም እያልኩ እንደዚህ በተርታ የምቀጠል ይሆናል ማለት ነው። ሁላችሁም በጥሞና የዛኑ ፕሮግራም እስከ መጨረሻው ድረስ ተከታተሉ። እሺ እንግዲህ እዚህ ጋር ኢንስታግራም ደስ ትከፍታላችሁ። ከዛም በኋላ ከላይ እዚህ ጋር የሶስት ሰረዟን ታያችኋለች ብዬ አስባለሁ። እሷን ክሊክ ታደርጋላችሁ። ከዛም በኋላ ከስር ሴቲንግስ የሚለውን አማራጭ እንመርጣለን። ከዛም በኋላ ሴኩሪቲ የሚለው አማራጭ ያከበብኩላችሁን ትመርጣላችሁ። ከዛ በዚህ መልክ ሲያመጣላችሁ እዚህ ጋር ሁለተኛ ላይ ሎጊን አክቲቪቲ የሚላለ እሱን ክሊክ እናደርገዋለን። ይሄኛው ምድሮ ጥቅሙ የእናንተ አካውንት እናንተ የምትጠቀሙት አካውንት ሌላ ምን ዲቫይስ ላይ የት አካባቢ ሎጊን እንደተደረገ ያሳያችኋል። እኔ እዚህ ጋር እንደምትመለከቱት ከላይ አክቲቭ ነው የሚለው እኔ አሁን ያለሁበት ቦታ ነው፣ ስልኬም እና ያለሁበት አካባቢ ነው። ከስር ደግሞ ሌላ ዲቫይስ የኔን አካውንት እየተጠቀመ ነበር ማለት ነው። ከስር ደግሞ ሌላ ያሳያችኋል፣ ሌላ ቦታ። ስለዚህ በዚህ መልክም ከመጣባችሁ የእናንተን አካውንት ሌላ ሰው እየተጠቀመባችሁ ይገኛል ማለት ነው። ስለዚህ እንደዚህ ከመጣባችሁ ከስር እዚህ ጋር የሶስት ነጠብጣቧን ክሊክ ታደርጋላችሁ። ከዛ በዚህ መልክ ያለውን ቦታ ምናምን ያሳያችኋል። እዚህ ጋር ሎግ አውት ብላችሁ ማጥፋት ትችላላችሁ ማለት ነው። ከዛኛው ዲቫይስ ላይም በዚህ መልኩ ማጥፋት ትችላላችሁ። እዚህ ጋር ፓስወርዱንም መቀየር ትችላላችሁ፣ አለዚያም መተው ትችላላችሁ እንደፈለጋችሁ እናንተ። በተለይ ሴኪውር ለማድረግ ፓስወርዳችሁ መቀየር አስፈላጊ ነው ማለት ነው። ይኸው በዚህ መልኩ ታጠፋላችሁ ማለት ነው። እዚህ ጋር ደግሞ ወደኋላ እንመለስና እዚህ ጋር ደግሞ አራተኛ ላይ ዋናው ነገር እሱ ነው፣ ቱ ፋክተር አውተንቲኬሽን የሚባል ነገር አለ። ይሄኛው ነገር ብዙዎቻችሁ የምታውቁ አይመስለኝም፣ ነገር ግን በፍጥነት ማስተካከል አለባችሁ። ምክንያቱም ይሄኛውን ብቻ በማስተካከላችሁ ማንኛውም ሰው የእናንተን አካውንት ዝም ብሎ መግባት አይችልም። ምክንያቱም ለመግባት ሲሞክር ፓስወርዱን እንኳን አውቆ የእናንተን ዩዘርኔም ፓስወርድ ምናምን አውቆ መግባት እንኳን ቢፈልግ የግድ እናንተ የከፈታችሁበትን ስልክ ቁጥር በእጁ ሊኖረው ይገባል ማለት ነው። ለምን ይሄኛውን ነገር ካስተካከልን በኋላ ኮድ ማንኛውም ነገር ሳይኒ በሚሆንበት ሰዓት የምንፈልጉት ቦታ ላይ ይህንን አካውንታችሁን ሳይኒ በምታደረጉበት ሰዓት እናንተንም ራሱ መሆናችሁን ማረጋገጫ ኮድ ይልክላችኋል። ያን ኮድ ደግሞ የሚልክላችሁ ባስገባችሁ ስልክ ቁጥር ነው። ስለዚህ ስልካችሁን እስካላገኘው ድረስ የእናንተን አካውንት ሊወስድ አይችልም ማለት ነው። ይህንን ሴቲንግ በማስተካከል ብቻ እንዴት እንደሆነ አሳያችኋለሁ። ቱ ፋክተር አውተንቲኬሽን የሚለውን ክሊክ እናደርገዋለን። ከዛ በዚህ መልክ ሲያመጣልን ከስር ጌት ስታርትድ እንለዋለን። ከዛ እዚህ ጋር ቴክስት ሜሴጅ የሚለውን ክሊክ እናደርጋታለን፣ በቴክስት እንዲገባ ማለት ነው። ያው ካስገባችሁ በኋላ ከስር ኔክስት ትሉታላችሁ። ከዛ በዚህ መልክ ጨርሳችኋል ማለት ነው። አሁን ደን ብለን ወደኋላ እንመለሳለን ማለት ነው። ያው በዚህ መልኩ የኢንስታግራም አካውንታችሁን መጠበቅ ትችላላችሁ ማለት ነው። በዚህ አጋጣሚም የኢንስታግራም ሊንክን ዲስክሪፕሽን ላይ አስቀምጥላችኋለሁ። የገባችሁ ፎሎ ማድረግ አትርሱ። ጥያቄም ካለ መጠየቅ ትችላላችሁ። እሺ እንግዲህ አሁን ደግሞ በቀጣዮቹ አሳያችኋለሁ። እዚህ ጋር ደግሞ በፌስቡክ ሲቀጥል አሳያችኋለሁ። ቪዲዮን እስካሁን ላይክ ካደረጋችሁ ላይክ ማድረግ አትርሱ። ለቻናላችንም አዳዲስ ሰዎች ካላችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳይረሳ። እሺ ፌስቡክ ውስጥ ገባለን። ከዛም በኋላ ከላይ የሶስት ሰረዟ ምልክት ክሊክ እናደርጋለን። ከዛ እዚህ ጋር ወርታችሁ ረድ ብለን ሴቲንግስ የሚል አለ፣
እሱን ክሊክ እናደርጋለን። ከዛም በኋላ ሴኩሪቲ ኤንድ ሎጊን የሚላል እሱን እንመርጣለን ማለት ነው። እሱን ከመረጣችሁ በኋላ እዚህ ጋር ዩዝ ቱ ፋክተር አውተንቲኬሽን የሚላለ እሱን ክሊክ እናደርገዋለን። ከዛ ከስር በቴክስት ኮዱ በቴክስት እንዲገባልን ስለፈለግን ዩዝ ቴክስት ሜሴጅ እንለዋለን። ከዛ እዚህ ጋር ስልክ ቁጥር ያስመርጣችኋል በከፈታችሁበት ነው፣ ወይ ደግሞ ሌላ ተጨማሪ ደግሞ ከፈለጋችሁ አድ ፎን ነምበር ብላችሁ ማስገባት ትችላላችሁ። እዚህ ጋር በከፈትኩበት ስለፈለግኩ ራሱ አምቶልኛል። እሱን እመርጥና ከስር ኮንቲኒው እለዋለሁ። ያውን ኮዱን ይልክልኛል። ከዛ ኮዱን አስገብቼ ማስተካከል እችላለሁ ማለት ነው። ያው በዚህ መልኩም የፌስቡክ አካውንታችሁን መጠበቅ ትችላላችሁ ማለት ነው። እሺ እንግዲህ አሁን ደግሞ በቴሌግራም አሳያችኋለሁ። ሁላችሁም እስካሁን እየገባችሁ እንደሆነ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ኮሜንት ላይ ጥያቄያችሁን አስቀምጡልኝ። እሺ ቴሌግራም ከፍታለን። ከዛም በኋላ ከላይ የሶስት ሰረዟን ክሊክ እናደርጋለን። ከዛ ሴቲንግስ የሚለውን እንመርጣለን። ፕራይቬሲ ኤንድ ሴኩሪቲ የሚለውን እንመርጣለን። እዚህ ጋር በዚህ መልክ ከገባችሁ በኋላ ከስር አክቲቭ ሴሽንስ የሚለውን ክሊክ እናደርጋለን። ከዛም በኋላ ይሄኛው ቦታ ምድረ ጥቅም የሚለውን ልግለጽላችሁ። የእናንተን አካውንት ሌላ ሰው የተጠቀምበት ከሆነ ያሳያችኋል። እዚህ ጋር ሌላ ተጨማሪ ዲቫይስ ካለ ከስር ያምቶ ያሳያችኋል። ከዛም በኋላ ማጥፋት ወይም ደግሞ ማስወጣት ትችላላችሁ። እኔ እዚህ ጋር ማንም ዲቫይስ የለም የራስ ሆነ ያለው ካለ ግን እናንተ ማስወጣት አለባችሁ ማለት ነው። እሺ ወደኋላ እንመለስና ከሱ በላይ ደግሞ ቱ ስቴፕ ቬሪፊኬሽን የሚላለ እሱን ኦን ማድረግ አለባችሁ። ይህንን ኦን ካረጋችሁ ያው እንደሌሎቹ በኢንስታግራም በፌስቡክ ባሳያችሁ መልኩ የእናንተን ፓስወርድ አውቀው እንኳን መግባት ቢፈልጉ የግድ ስልክ ቁጥራቸውን የእናንተን ስልክ ቁጥር እጃቸው ላይ ሊኖር ይገባል። ማለትም የትኛውም ሰው የእናንተን ፓስወርድ አውቆ ሳይን ለማድረግ በሚሞክርበት ሰዓት ኮድ ይላካል። ያን ኮድ ደግሞ በስልክ ቁጥራችሁ ስለሚላክ ያን ስልክ ቁጥራችሁን እስካላገኙ ድረስ አካውንታችሁን መውሰድ አይችሉም ማለት ነው። ስለዚህ ይህንን ቱ ስቴፕ ቬሪፊኬሽን የሚለውን ታበራላችሁ ማለት ነው። ያው ከዛ እዚህ ጋር ሴት ፓስወርድ እንለዋለን። እዚህ ጋር ፓስወርድ ታስገባላችሁ። ከዛ እዚህ ጋር ደግማችሁ ታስገቡለታላችሁ። ከዛም በኋላ እዚህ ጋር ላስገባችሁት ፓስወርድ የሆነ ሂንት ነገር ፍንጭ ትሰጣላችሁ። የምትፈልጉትን ነገር እዚህ ጋር ማስቀመጥ ትችላላችሁ። ከዛ እዚህ ጋር ደግሞ ሪከቨሪ ኢሜይል የሚላል ይሄኛው ነገር በጣም አስፈላጊ ነው። ነገር ግን አንዳንዴም እስኪፕ ብለው የሚያልፉ ሰዎች አሉ። ነገር ግን ማስገባት አለባችሁ፣ ምክንያቱም እዚህ ጋር ያስገባችሁት ቅድም ያስገባ ነው ፓስወርድ ከጠፋብን እንኳን በኢሜይላችን እንዲያስታውሰን ይረዳናል ማለት ነው። ስለዚህ እዚህ ጋር የምትጠቀሙትን አክቲቭ የሆነ ኢሜይል ታስገባላችሁ ማለት ነው። ከዛ ከስር ኮንቲኑ እንለዋለን። ከዛ እዚህ ጋርም ኮድ ይላክልናል። ከዛ ኮዱን አስገብተን መጠቀም እንችላለን ማለት ነው። በነገራችን ላይ እዚህ ጋር ኮዱ በጣም ከቆየባችሁ ከላይ የሶስት ነጠጣቧን ክሊክ ታደርጋላችሁ። ከዛም በኋላ ቅድም ያስገባነው ሪከቨሪ ኢሜይል አለ። ስለዚህ እዚህ ጋር ሪሴንድ ኮድ የሚለውን ክሊክ ስናደርገው ያንን ቅድም ያስገባነውን ኢሜይል አለ፣ በዛ ኢሜይል በኩል ቬሪፊኬሽን ኮዱን እንዲልክልን እናደርጋለን ማለት ነው። ይኸው ኦኬ እንለዋለን። ከዛም በኋላ ወደ ኢሜይላችን እንገባለን ማለት ነው። ወደ ጂሜይላችን ውስጥ እንገባለን። ይኸው በምትመለከቱ መልኩ ልኮልኛል። ይሄንን ኮድ አስገባለሁ ማለት ነው። እዛ ቴሌግራም ላይ ስጅ ይኸው በዚህ መልኩ አስገብታችሁ ጨርሳችኋል ማለት ነው። እዚህ ጋር ሪተርን ቱ ሴቲንግስ ብለን መመለስ እንችላለን ማለት ነው። በዚህ መልኩ የቴሌግራም አካውንታችሁንም መጠበቅ ትችላላችሁ ማለት ነው። ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም። ቪዲዮውን እስካሁን ላይክ ካላደረጋችሁ ላይክ ማድረግ አትርሱ። ቻናሉንም ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳይረሳ። እሺ እንግዲህ አሁን ደግሞ በቲክቶክ አሳያችኋለሁ። ብዙዎቻችሁ በአሁኑ ሰዓት ቲክቶክ እየተጠቀማችሁ ትገኛላችሁ። ነገር ግን አካውንታችሁ ምን ያህል ሴኪውር እንደሆነ ብዙዎቻችሁ የምታውቁ አይመስለኝም። ስለዚህ እንዴት በቀላሉ አካውንታችሁን ሴኪውር ማድረግ እንደምችሉም አሳያችኋለሁ። እዚህ ጋር እንደዚህ ከገባችሁ በኋላ ከላይ የሶስት ነጠብጣቧን ክሊክ ታደርጋላችሁ። ከዛም በኋላ እዚህ ጋር ሴኩሪቲ ኤንድ ሎጊን የሚለውን አማራጭ እንመርጣለን። ከዛ እዚህ ጋር ሴኩሪቲ አለርትስ የሚለውን ክሊክ እናደርገዋለን። ይህንን ነገር ሁልጊዜ ቢሆን በተቻላችሁ አቅም ቢያንስ በሳምንት አንዴ ወይም በሁለት ሳምንት አንዴ፣ ካልቻላችሁም በወር አንዴ ይህን ነገር የገባችሁ ቼክ አድርጉ። አካውንታችሁ ምን ያህል ሴኩር እንደሆነና እንዳልሆነ ሁልጊዜም ቢሆን ቼክ እያደረገ ያመጣላችኋል ማለት ነው። በዚህ መልኩ አሁን እዚህ ጋር እንደምትመለከቱት የኔ ሴኩር ነው ብሎኛል። ይኸው ደን ብለን ወደኋላ እንመለሳለን። ሲቀጥል ደግሞ ሁለተኛ ላይ ማኔጅ ዲቫይስ የሚል አለ። እሱን ክሊክ ታደርጉታላችሁ። ያው እሱን ክሊክ በምታደርጉበት ሰዓት ደግሞ ይሄኛው ቦታ ምድረ ጥቅሙ የእናንተ አካውንት ሌላ ዲቫይስ ላይ ሳይኒንግ ከተደረገ ያሳያችኋል ማለት ነው። የእናንተን ቲክቶክ አካውንት ሌላ ሰው እየተጠቀመበት ከሆነ በዚህ መልኩ ያሳያችኋል። እኔ እዚህ ጋር እንደምትመለከቱት ከላይ የራሴው ዲቫይስ አለ የምጠቀምበት፣ ሌላኛው ደግሞ ሁለተኛ ላይ ደግሞ ከስር ሌላ ዲቫይስ ደግሞ አለ።
አካውንቴን እየተጠቀመበት የሚገኝ ማለት ነው። ስለዚህ እሱን ደግሞ በዚህ መልኩ ማስወጣት ትችላላችሁ፣ በዚህ መልኩ ማባረር ትችላላችሁ ማለት ነው። እሺ እንግዲህ ወደኋላ እንመለስና ደግሞ ዋናው ነገር እዚህ ጋር ነው፣ ቱ ስቴፕ ቬሪፊኬሽን የሚለውን ይሄኛውን በማብራት እንደ ሌሎቹ እንደነ ቴሌግራም እንደነ ፌስቡክ እንዲሁም እነ ኢንስታግራም እነሱን ባሳከልነው መንገድ ይሄኛውንም የቲክቶክ አካውንታችንን እናሳክላለን ማለት ነው። እዚህ ጋ እሱን ክሊክ አድርገን ወደ ውስጥ ሲያስገባን በዚህ መልክ ያመጣላችኋል። እዚህ ጋ ኮዱን ምልክላችሁ በኤስኤምኤስ ይሁን ወይም ደግሞ በኢሜይላችሁ ልላክላችሁ ወይ ነው የሚለን፣ እናንተ በምትፈልጉት ትመርጣላችሁ ማለት ነው። እዚህ ጋ በኤስኤምኤስ እንዲልክልኝ እሱን እመርጣለሁ ማለት ነው። ከዛም በኋላ ያው ኮዱን ይላክልኛል። ኮዱን አስገብቼ ማስተካከል እችላለሁ ማለት ነው፣ በዚህ በምትመለከቱ መልኩ። እሺ እንግዲህ ተመልካዮቼ አሁን ባሳያችሁ መልኩ የቲክቶክ አካውንታችሁንም ሴኪዩር ማድረግ ትችላላችሁ። በዚህ አጋጣሚ ቲክቶክ ላይ የተለያዩ አጫጭር ቪዲዮዎችን ሰራላችኋለሁ፣ ሊንክ ዲስክሪፕሽን ላይ ያለ፣ የገባችሁ ፎሎ ማድረግ አትርሱ። እሺ እንግዲህ የዛሬው መረጃ ይህን ይመስላል። ሁላችሁም እንደጠቀማችሁ ምንም ጥርጥር የለኝም። በቀጣይ ባሪ ቪዲዮ እስከምንገናኝ ድረስ ቸር ሰምቱልኝ። ቻው ቻው ባይ።